ጠናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ በያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው አንድ መረጃ ላጋራችሁ ነው በተለይ በአዲስ አበባና በተለያዩ የኢትዮጵያ አካባቢዎች የበልግ ወቅት እንደመሆኑ ዝናብ እየዘነበ ነው አሁን ላይ ግን ትንሽ ጠንከር ያለ መጥቷል በተለይ በአዲስ አበባ በትላንትናው ዕለትም ምሽት 1 ሰዓት አካባቢ በጣለው ዝናብ ከቦሌ ወደ ገርጂ ይጓዙ በነበሩ በአንድ ሚኒባስ ውስጥ ተሳፍረው የነበሩ ተሳፋሪዎችን እንግዲህ ደለል ይዟቸው ጉርፍም ታክሲ ውስጥ ገብቶ እስከ አንገታቸው ድረስ በጉርፍ ተይዘው ለሁለት ሰዓታት መቆየታቸው ተሰምቷል። እንግዲህ እነዚህ ሰዎች ቁጥራቸው 21 መሆኑንም ሰምተናል። እንግዲህ የአንድ ሚኒባስ ታክሲ ተሳፋሪ ቁጥር የመያዝ አቅሙ 12 እንደሆነ አለፈ ወይም በዛ ቢባል 13 እና 14 ሊሆን እንደሚችል ይታወቃል። ሆኖም ግን በዚህ ሚኒባስ ታክሲ ውስጥ የተሳፈሩት ሰዎች ቁጥር 21 ነበር። ከ21ዱ ደግሞ 9ኙ ሴቶች ናቸው ተብሏልና ደለል መንገድ ዘግቶባቸው በኋላ ደግሞ ከአካባቢው ከነበረ ወንዝ ጎርፍ አስከትሎ እስከ አንገታቸው ድረስ ነው። እንግዲህ እነኚህ ሰዎች ምሽት 1 ሰዓት ላይ ነው ከስራ ከተለያየ ጉዳዮቻቸው ወደ የቤታቸው መሄዱ እንደሆነ ይገመታል። ምክንያቱም ምሽት 1 ሰዓት ላይ በመሆኑ የትራንስፖርት እጥረቱ ትንሽ ዝናብ ሲዘንብ ታክሲ ማጣቱ በጣም ፈታኝ እንደሆነ ይታወቃል። እንግዲህ እነኚህ ተሳፋሪዎች ምን ያህል ፈታኝ ነገር ቢገጥማቸው ነው በአንድ ታክሲ ውስጥ 21 ሆነው የገቡት ሁሉ ብለን እንድናስብ አድርጎናል። ግን ደግሞ ከዛ የበለጠ በጎርፍ ተይዘው አንገታቸው ድረስ ጎርፍ ይዟቸው ያሳለፉት 2 ሰዓታት አስጨናቂ የነበሩ ሰዓታትን ግን በደህንነት መውጣት መቻላቸው ደስ ያሰኛል። እንግዲህ አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች ጥሪ ተደርጎላቸው በስፍራው ደርሰው ለማውጣት መቻላቸውን ሰምተናል። ከዛ ቀደም ብለው አቅም ያላቸው በመስኮት በታክሲው መስኮት ውስጥ እየወጡ የታክሲው አናት ላይ ሁሉ ተቀምጠው እንደነበርም ሰምተናልና እንደው በመጀመሪያ እነኚህን ሰዎች እንኳን እግዚአብሔር አተረፋችሁ ለማለት እንወዳለን። 21 ሰው ግን እንደው የት ጋርስ ተቀምጠው ነው ሁሉ ነው የሚያሰኘው። በአንድ ሚኒባስ ታክሲ ውስጥ 21 ሰዎች እንግዲህ በእግር እግር ላይ ተነባብረው እንደሚሆንም እናስባለን። የትራንስፖርት ችግሩ ምን ያህል አስቸጋሪ እንደሚሆንም ይኸው ማሳያ ነው። ምሽቱን እንዴት ነበር ይህ ጎርፍ አደጋ ሲከሰት? የእሳትና አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች በስፍራው ደርሰው ምን አደረጉ የሚለውንና የነበረውንም ሁነት በተመለከተ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ወደ ሆነው አቶ ንጋቱ ማሞ ጋር ደውያለሁኝ። ሁልጊዜ ስለሚሰጠን መረጃና ቀና ትብብር አስቀድሜ ከልብ ላመሰግን እወዳለሁ። ጤና ይስጥልኝ አቶ ንጋቱ። መሰረት እንዴት ነሽ? እግዚአብሔር ይመስገን። ሰላም ነው? ሁሉ መልካም? ደህና ይመስገን። ደህና ነኝ አለን። ትንሽ ጠንከር ያለ ይመስላል የበልግ ዝናብና በትላንትናው ዕለት ምሽት 1 ሰዓት አካባቢ ቀን ከስራ ከተለያየ ቦታ ውለው ወደ የቤታቸው እየገቡ የነበሩ በአንድ ሚኒባስ ታክሲ ውስጥ የተሳፈሩ ተሳፋሪዎች እስከ አንገታቸው ድረስ ጎርፍ አጥምቋቸው ነበር መባሉን ሰማን። እውነት ነው? እውነት ነው መሰረት። ትላንትና ምሽት 1 ሰዓት አካባቢ ነው አንቺ እንደጠቀሽው ይህ ሰዓት አብዛኛው ሰው ወደ ቤቱ የሚገባበት ሰዓት ነውና በቦሌ ክፍለ ከተማ ወረዳ 12 አየር መንገድ ጀርባ የቀድሞ ጉምሩክ መስሪያ ቤት አካባቢ ነው። የሰሌዳ ቁጥሩ ኮድ 3 26399 የሆነ ሚኒባስ ታክሲ እንግዲህ ሾፌሩን ጨምሮ 21 ተሳፋሪዎችን አሳፍሮ ነው ከቦሌ ወደ ገርጂ እየሄደ ያለ ጎርፍ ባመጣው ደለል ቆሻሻ ተይዞ መንቀሳቀስ ሳይችል ይቀራል። በዚህ ፍጥነትም ዝናብም እየጣለ ስለነበረ ከሌላ ቦታ የመጣም ጎርፍ ቁጥሩ እየጨመረ ማለት መጠኑ ማለት ነው እየጨመረ መጣ። እንግዲህ በዚህ ጊዜ ውስጥ ያሉት ተሳፋሪዎች እንግዲህ የቻሉት በመስኮት እና በሌሎች አማራጮች ወጥተው ሚኒባሱ አናት ላይ ያው ራሳቸውን ለማትረፍ ጥረት አድርገዋል። ያው የወሰዱትም እርምጃ ትክክል ነው። አናቱ ላይ ጣራው ላይ ቁጭ አሉ። ከላይ ነው ቁጭ ያሉት፣ ተያይዘው ነው ቁጭ ያሉት።
ዝናቡ በጣም ከባድ ነበር እንግዲህ ማምሻውን ትላንት አዎ ከበደ አብዛኛው አዲስ አበባ ክፍል ላይ ዘንቧልና እንደዛ አይነት ነበር ዝናብ የነበረው ንፋስ የቀላቀለ ነው ተሽከርካሪው መንቀሳቀስ ካለመቻሉም በላይ ከ አጠገቡት ትልቅ ተሽከርካሪ በቆመበት ጋር ትልቅ ወንዝ አለ ከዛ ወንዝ ሞልቶ የሚፈሰው የነበረው ጎርፍም ጭምር ስጋት ነበረ እንግዲህ የቻሉት ቀደም ብዬ እንደተከስኩልሽ ተሽከርካሪው አናት ላይ ወጡ ገሚሶቹ እንግዲህ በተለይ ሴቶቹ በቁጥር 9 ሴቶች አሉ ከተከስኳቸው 21 ሰዎች ውስጥ እዛው ሚኒባስ ውስጥ ሆነው እስከ አንገታቸው ድረስ በውሃ ተይዘው እንግዲህ የድረሱልኝ ጥሪ ለኮሚሽን መስሪያ ቤታችን ደርሶ ነበር። እንዲህ ቦታው ላይ ሲደርሱ በጣም አስቸጋሪ ሁኔታ ነበር እንዳልኩሽ ከባድ ዝናብ እየጣለ ነው። ሰዎቹ በከፍተኛ ጭንቀት ውስጥ ነው ያሉት። ይሄ የሆነ ደግሞ ከላይ የሚመጣው ጎርፍ መጠኑ እየጨመረ ነው ወንዙ ሞልቷል። እና እነዚህ ሁሉ ተደማምረው ሁሉንም ሰው በሚፈልገው ፍጥነት ለማዳን በጣም ችግር ገጥሟቸው ነበር ነገር ግን በየተራ ቀድሚያ በመስጠት በተለይ ሴቶችን በማስቀደም እና ከፍ ከፍ ያሉትን ሰዎች እና እነሱም ደግሞ ቀድሚያ በመሰጣታት አንዱ ይቅደም አንዱ ይቅደም ለማለት ያደረጉትም ጥረት በእውነት በጣም ጥሩ ነበር እና እነዚህ ሁሉ ተደማምረው በእውነት በተአምር እግዚአብሔር ምረቶቹ ባለሙያዎቻችንን በጣም አንዱንም ሰዎች ከዚህ ከባድ አደጋ መታደግ ተችሏል። ተሽከርካሪው ግን እዛ ባለበት ነው የቆየው እንግዲህ አሁን ባለ መረጃ ጠዋት ነው መሰለኝ የተነሳው እሱም በዛው በጎርፉ ተይዞ እና ደግሞ ጎርፉ ያመጣው ደለልና ቆሻሻም ጭምር ተይዞ ነበርና እሱን በካቶ መንሰት ያስፈልግ ነበርና ቦታውም ምቹም አልነበረም የዚህ አደጋ መከላከሉን ስራ ለመስራት የሆነ ሆኖ እንግዲህ ያው ደስ የሚለው ነገር መጨረሻ ላይ ሁሉንም ሰዎች ማትረፍ ተችሏል። እንግዲህ ሌላው ቅድም አንቺ ያነሳሽው በአንድ ሚኒባስ ውስጥ ይሄን አል ቁጥር ሰው ታጭቆ መጓዙ እንግዲህ በእርግጥ አዲስ አበባ አንዳንድ ቦታዎች በየጊዜው የምንመለከታቸው ነገሮች ናቸው። እንግዲህ ትራፊክ ፖሊሶችም ብዙ ጊዜ እንደዚህ አይነት ቁጥጥር የሚያደርጉት ትርፍ ሰው እንዳይጫን ከሚከለክሉበት ምክንያት አንዱ የሆነ ነገር እንደዚህ አይነት ነገር አፕን ሲያደርግ ጉዳት የሚደርስበትንም ሰው ቁጥር ለመቀነስ ነው። 12 ሰው ነው እንግዲህ የመጫን አቅም አይደለ? 12 ነው በታሪፉ መጫን ያለበት። እንግዲህ ወደ 9 ሰው ገደማ ትርፍ ማለት ነው። እንግዲህ በአንድ በሌላ ሚኒባስ መጓዝ የሚገባው ሰው ነው። እንግዲህ ያው ረሰቡ የትራንስፖርት ችግር ስላለ ነው ግን እንዲህ አይነት ነገርም ሊመጣ እንደሚችል ማሰብ ያስፈልጋል። እንደው በዚህ አጋጣሚ የምንለው ቀደም ብለሽ እንዳነሳሽው የበልግ ዝናቡ እየተነከረ ነው። አልባት በክረምት ጊዜ የሚዘንበው አይነት ዝናብ እየዘነበ ነው እና ክረምት አልገባም ብሎ መዘናጋት ትክክል አይደለም። በተለይ ጎርፍ አደጋ ደጋግሞ የሚያጋጥማቸው ቦታዎች ጥንቃቄ ማድረግ ያስፈልጋል። ሌላው እንግዲህ ትላንትና ያጋጠመው አይነት ነገር እንዳያጋጥም አሽከርካሪዎች በተለይ እንግዲህ ከትርፍ መጫን ጋር ተያይዞ ያለውን ነገር ለአንድ ስጋት ወስደዋለን። ግን ከሁሉ በላይ ዝናብ በሚጥል ጊዜ እና ደግሞ መዳረሻቸው ወደ ወንዝ አካባቢ ወንዝ ተሻግሮ የሚሄዱ ድልድይ ተሻግሮ የሚሄዱ አሽከርካሪዎች ላይ በእውነቱ ዝናቡ እስኪያልፍ ድረስ እንቅስቃሴን መገደብ ማቆም ያስፈልጋል። እንዲሁ ተሳፋሪውም ቢሆን ዝናቡ ሲዘንብ እንደ ዝናቡ እስኪያባራ ማሳለፍ ያስፈልጋል። እንዲህ በዝናብ ጊዜ ብዙ ጊዜ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። እነዚህ ትራፊክ አደጋም ሊያጋጥም ይችልበት እድል ሰፊ ነው እና ጥንቃቄ እንደው እንዳንዘናጋ የሚለውንም መልእክት ለማስተላለፍ ነው መሰለኝ። እውነት ነው። በእርግጥ አሁን ከሰሞኑ እየዘነበው ያለው ዝናብ ክረምት ነው ወይ የሚያሰኝ ነው፣ ትንሽ ጠንከር ያለ ነው እና የተለያዩ ቦታዎች ላይ አስፋልቱም ውሃ እየሞላ ለመሻገር ሁሉ አዳጋች እየሆነ ተመልክተናል። አንዳንድ ቦታዎች እንግዲህ ባለፉት ክረምቶች የተመለከት ነው ሰዎች ሁሉ እየተሸከሙ እያዘሉ ሲያሻግሩም የተመለከትንባቸው አጋጣሚዎች አሉ እና እንደው በአዲስ አበባ ዝናብ ሲዘንብ ድንገተኛ ደራሽ ነገር ሲመጣ ተጎጂ ናቸው ወይም የአደጋ ስጋት አለባቸው የሚባሉ አካባቢዎች ይኖራሉ? እንግዲህ በአምናው የክረምት ጊዜ በተለይ የምታስታውሽ ከሆነ
زاری اون لطام دیدم. دکرم تو کیزی مالات نو به نفاسی خلاف تو جرمن آدبا به یه توالی در رو آدبا میلی. و در مسافر نیات که من کیزی سوچیوت یادتان بدن. نبرکات آن را تنهایی دم بس. بری روش باتم بزیوند سوچیوت بس. نانسالن ناسون تکتلو ای که تم واسطه دارم تم اساسی ادغام دادگاتم یعنی انتها کام جامرو سه دسته مسرابی توی چی تزیک غرف تگالد تناتن دنارت مدت سه تا جام سرد ولی متو سه سهات گرده ما میخونو بوده توی چی دغرف آرگات تگالد میخونو لعیت چی کرون ملیت چه سه ون نفتیون جامر میملاکتی تناتو دید میملاکت او تقوامات کفافلن مثالی منگرچ میملکاتون لمنگرچ کافی تبگان میملکاتون لکافی تبگات کفافلو آبزن یا چو مفتی تصدیقچو منالوت آمنا اینا برو کرم تله ولت سویچ لاینو گذاشید رسو که زبرای گذاشید سیمچیلو بتنیدن ماسک رتی چلو گیاهان نکدمیه تکاس کلیش کوتاهی تکاس وبد بولم کفلا کتا موشناو متانویلای کارونا وست کر سلیجی تانا لگیدی آهن ابر گزینا چنان مسکنم دندمی کاتل نویس آمانی اندنو منالوات میکویه اینات کوهانه ایتی مترولی چیم زدگاه مسال تارگه نزیت اگرله چون موتاوش لای کرما ماستنگه کندگانا لمسات سبنا لگیدی نیا کرم تون نبرسن ناسبی نبرو ابر گزینا بازی درجه ایتان اکترالی میلگم متم سلال نبرنام لگیدی آهنی مان کاتل نی ماست او سران لگیدی باول میلیا وچ انشنم مرجّع اینچن میریا چه مرمارت نو دو مزیار کتاب میده ما مسکن میفلبرن یا تو مونده جانش مرکتوش وقتی اونو مرکتوش دو رسو بده رسو بطر دو آن دسام کنسرم تو بیتنه کرد تو بیتنه در نو نا امت نا این نام مارا چوچیه تا تکامن ملکت نستال لفالن انگیری آن نیانچی تکتا تایلو میریا نو نا رسو باچن ادام تیسما تلی زین اپ میزم بسات دوکسر آورده بیتم منیر کنه مسرا بیت کبابی بندم کوی کبیتم یه سوتانم دوکودای فلان زناب اینگیه آیال فلی بالالی میال زناب تای بالالی باحال اچینم ناتن استرپسر اینکس گاسوی چاچینم مگه تو بسالی ونز تشاگران آورده بیتم منیر سوچ با کبابی اچین ونز کبابی داره چاله الان سوچ یه سری یه سری که کی مادرگری تبکه بنال اشی اتیک بات آماده سعی کنن لوگزابی را کفر لی. آماده سعی کنن. اشی خیلی استله.